እንግዲህ የሆነ ሰው ይህንን ጥያቄ በፍጥነት መልሱልኝ ብሎ ቢጠይቃችሁ እንዴት አድርጋችሁ ትመልሳላችሁ? እንግዲህ የሚታየው ጥያቄ ይሄኛው ነው። 73 እኩል ይሆናል የሆነ ቁጥር ሲደመር 57። ስለዚህ እዚች ጋር የሆነች የጎደለች ቁጥር አለች ማለት ነው። ከ57 ጋር ስትደመር ምን ይመጣል? ከ57 ጋር ስትደመር 73 ይመጣል ማለት ነው። ስለዚህ ምን ማድረግ እንችላለን? ከ57 መነሳት እንችላለን አይደለ? አሁን ይሄን በቀላሉ ሙሉ ቁጥር ቀላል ቁጥር እንዲመጣ አድርጌ መመለስ እችላለሁ። ከ57 እንነሳ። ከዛስ የሆነ ቁጥር ልደምር ሙሉ ቁጥር እንዲመጣልኝ ወይም ቀላል ቁጥር እንዲመጣልኝ። አሁን ከ57 ይልቅ 60 ባረገው አይሻልም? ስለዚህ 57 ሲደመር 3 በጠቅላላ 60 ላይ ያደርሰኛል። እንግዲህ ወደ 73 ሊሄድ ነው እኮ። አሁን 60 ላይ ደርሻለሁ 3ን ደምሬ። ከዛ እንደገና ስንት ልደምር? 13ን ልደምር አይደለ? ከ60 ላይ በ13 እንደገና ወደፊት ቢሄድ 73ን አገኛለሁ። ስለዚህ በጠቅላላ 73ን ይሰጠኛል ማለት ነው። ስለዚህ አሁን ከ57 ተነስቼ እስከ 73 ያደረሰኝ ቁጥር የትኛው ነው? አያችሁ፣ ይሄ በብርቱካን ቀለም የተጻፈው ነው ማለትም እነዚህ ማለት ነው። 3 ሲደመር 13 57ን እስከ 73 እንድደርስ አድርጎኛል። ስለዚህ 3 ሲደመር 13 ስንት ነው? 16። ስለዚህ 16 ሲደመር 57 73ን ይሰጠኛል ማለት ነው። አሁን ይሄንን እኮ በሌላ መንገድም መስራት እንችላለን አይደለ? በጣም ብዙ መንገዶች አሉ። ግን አሁን ለምሳሌ ከ73 ተነስተን 57ን ብንቀንስም እኮ የሚሰጠን ያው የቅድሙ መልስ ነው የሚመጣው። ስለዚህ 73 ሲቀነስ 57 ብናደርግ ምን ይመጣልናል? 16 ይመጣልናል። ለምን? ከ73 ላይ 57 ስንቀንስ 16 ነው። የተለያየ መንገዶች ናቸው፣ ግን ከበፊቱ ጋር አንድ አይነት ነው። ሌላ ጥያቄ ደግሞ እንስራ። ይሄ ጥያቄ ደግሞ ምን ይለናል? 94 ሲቀነስ የሆነ ያልታወቀ ቁጥር እኩል ይሆናል ሀምሳ ሰባት። ስለዚህ ከዘጠና አራት ላይ የሆነ ቁጥር ስንቀንስ 57 ይመጣልናል። አሁንም ልክ እንደ ቅድሙ ቀላል ቁጥሮች እንዲመጡልኝ አድርጌ ይሄንን ጥያቄ መስራት እችላለሁ። ስለዚህ ከ94 እንነሳ። አሁን እንግዲህ እየቀነስኩ ነው። ከ94 ላይ 4 ብቀንስ 90 ላይ ያደርሰኛል። እስከ 57 እየቀነስኩ ልሄድ ነው። አያችሁ፣ 90 ደግሞ ቀለል ያለ ቁጥር ነው። ከዛ ደግሞ እንደገና ሌላ ቁጥር ልቀንስ፣ ቀስ እያልኩኝ ወደ 57 እንድመጣ ማለት ነው። 30ን ልቀንስ። አያችሁ፣ ከዛ ከ90 ላይ 30ን ስቀንስ ምን ላይ ያደርሰኛል? 60 ላይ ያደርሰኛል። አያችሁ፣ በጣም መቀነስ አልችልም። እስከ 57 ብቻ ነው መቀነስ የምችለው። ከዛ እስከ 60 ላይ ደግሞ 3 ብቀንስ 57 ላይ ያደርሰኛል። ስለዚህ በጠቅላላ 57 ላይ ያደርሰኛል ማለት ነው። 94 ሲቀነስ ምን ቁጥር ነው 57 ድረስ የሚያደርሰኝ? አሁን አያችሁ፣ ይህንን እነዚህን ቁጥሮች በጠቅላላ ብደምራቸው ስንት እንደመቀነስ እንዳለብኝ ያሳዩኛል። ስለዚህ 30 ሲደመር 4 ሲደመር 3 37 ይሆናል ማለት ነው መልሱ። ስለዚህ ከ94 ላይ 37ን ስንቀንስ 57 ይሆናል መልሱ ማለት ነው። አያችሁ፣ 37 ሲቀነስ ማለት 94 ላይ ከ94 37 ሲቀነስ 57 ላይ አደረሰን። አሁን ይህንን ጥያቄ እንደገና በሌላ መንገድ መስራት እንችላለን። 57 ሲደመር የሆነ ቁጥር እኩል ይሆናል 94 አይደል? ማለትም ከ57 ተነስተን ወደፊት ስንጓዝ 94ን ያደርሰናል። ይሄ አንድ አይነት ሀሳብ ነው። እቺ 37 የምትለዋን ሀሳብ ለማግኘት ነው፣ ወይም እቺን መልስ ለማግኘት ነው ይህንን ዘዴ የምንጠቀመው።
አያችሁ ከ94 ወደ ኋላ ስንሄድ በ37 57 ላይ እንደርሳለን። ከ57 ደግሞ ወደፊት ስንሄድ በ37 ወደፊት ስንሄድ 94 ላይ እንደርሳለን ማለት ነው። ስለዚህ ገባችሁ አይደለ? እንደዚህ ያደረግን ይሄንን የተለያዩ ዘዴዎች በመጠቀም የጎደሉትን ቁጥሮች ማግኘት እንችላለን ማለት ነው። እስቲ አሁን ደግሞ ሌላ ጥያቄ እንደገና እንስራ። አሁን ደግሞ 36 እኩል ይሆናል የሆነ ቁጥር ያልታወቀ ቁጥር ማለት ነው ሲቀነስ 41። ስለዚህ ከሆነ ቁጥር ላይ ተነስተን 41 ብንቀንስ 36 ላይ ያደርሰናል ማለት ነው። ገባችሁ አይደለ? ስለዚህ ይሄንን እንዴት አድርገን መመለስ እንችላለን? ስለዚህ ከሆነ ያልታወቀ ቁጥር ተነስተን 41 ስንቀንስበት 36ን ይሰጠናል። ስለዚህ ከ36 ላይ ከ36 ጋር 41ን ብንጨምር ምን ይሰጠናል ማለት ነው? ያ ያልታወቀ ቁጥር ይመጣልናል ማለት ነው። አሁን ይሄ ትንሽ ሊያደናግራችሁ ይችላል። ስለዚህ በደንብ እንየው። አሁን ሁለቱ እነዚህ ባዶ ቦታዎች አንድ አይነት እንትን ናቸው። ስለዚህ አሁን ይሄንን ባለ የቁጥር መስመር በመጠቀም ይሄንን ሐሳብ እንየው። እንግዲህ ያልታወቀ ቁጥር እዚህ ጋር ነው። አናውቀውም ይሄን ቁጥር ምን ይሄ ቁጥር ምን እንደሆነ። ስለዚህ ጥያቄ ምልክት እናደርግበታለን። አያችሁ እንደገና ወደ ኋላ ስንሄድ በስንት በ41 ወይም በ41 ስንቀንስበት ምን ይሰጠናል ብለናል? 36ን ይሰጠናል ብለናል። አያችሁ ከዚህ ያልታወቀ ቁጥር 41ን ስንቀንስ 36 ይሰጠናል። እንደገና ደግሞ የሁለተኛው ከዛ ደግሞ የጻፍ ነው ምንድነው የሚያሳየን? እንደገና ይሄ ደግሞ ምን ማለት ነው? ከ36 ተነስተን በ41ን ስንጨምር ወደዛው ያልታወቀ ቁጥር ይወስደናል ማለት ነው። አያችሁ? ስለዚህ እነዚህን ሁለቱን ብንደምራቸው እቺ ያልታወቀች ቁጥር ምን እንደሆነች ማወቅ እንችላለን ማለት ነው። ስለዚህ 36 ሲደመር 41 ብለን ይሄንን ጥያቄ እንስራ። በመጀመሪያ የአንድ ቤት 6 ሲደመር 1 የአንድ ቤቶቹን ስንደምራቸው 7 መጣ። ከዛ ደግሞ የ10 ቤቶቹን እንደምር 3 ሲደመር 4 በጠቅላላ ስንት መጣ? 7። ስለዚህ መልሱ 77 ነው ማለት ነው። ስለዚህ 36 እኩል ይሆናል 77 ሲቀነስ 41። በጣም ጥሩ።